ሰላም ጠና ስጥልን የተወደዳችሁ የሀገር ቴሌቪዥን ተከታታዮች እንደምንቆይታችኋል ከሀገር ቴሌቪዥን የለቱን አባይት ረሰ ጉዳዮች ወደናንተ የምናደርስበት ሀገር የዜናችን ተጀምሯል ዜናዎቹን እየቀረብኩኝ ሳምሶን ገርሎ አብሬያችሁ ቆይታ አድርጋለሁ ከኛ ጋር ሆኖ ቀዳሚ ወደ ምናድርገው ረሰ ጉዳያችን ስንሻገር በሀገራችን የመብት ጥሰቶችን የህግ ባለሙያዎች በህብረት የመሞገት ልምዳቸው ደካማ መሆኑ ተገለጸ የምስራቅ አፍሪካ የህግ ባለሙያዎች በሰብዊ መብቶች ላይ ምክረዋል አብርሃም በለጠ በኢትዮጵያ የህግ ባለሙያዎች ማህበር ለሰብአዊ መብቶች ከምስራቅ አፍሪካ ሀገራት የተውጣጡ የህግ ባለሙያዎችን ያካተተ ምክክርን በሰብአዊ መብቶች ላይ ያካሂዷል ከተመሠረተ ሶስት አመት የተጠጋው የማህበሩ ዋና ስራ አስፈጻሚ አቶ አማሀ መኮንን የሀገራችን የመንግስት ስርዓት የመብት ጥሰት እየሰፈነበት ነው ብለዋል በተከታታይ የመጡት የሀገራችን መንግስታት ሁሉም ማለት በሚቻል መልኩ ቅርጻቸው ቢለያይም ህዝቡን በመከራ ውስጥ እንዲኖር ያደረጉ ጭቆናና መግባረ ብልሹነት የሰፈነባቸው ናቸው በምርምሮችና በጽሁፎች ላይ ተሳትፈናል ባለፉት ሁለት ዓመታት ውስጥ የመንግስት ፖሊሲዎችን የሚያሳውቁና የህግ ማዕቀፍ ታድሶና ማሻሻያ እንዲያደርግ የሚጠይቁ 23 ምርምሮችን በተለያዩ ዘርፎች ላይ እናደርግናል አቶ አማሀ መኮንን በዜጎች ላይ የተፈጸሙ የሰብዊ መበጥሰቶችን የህግ ባለሙያዎች በብረት የመሞገት ልማዳችንም ደካማ ነበር ብለዋል በሀገራችን ታሪክ በግለሰብ ደረጃ በሀገራችን ዲሞክራሲ እንዲስፋፋ ሰብዊ መብቶች እንዲከበሩ የህግ በላይነት እንዲከበሩ በግል ደረጃ ህይወታቸውንም የሰጡ ሰዎችን ግለሰቦችን ማሰብ እንችላለን ግን እንደ ማህበረሰብ እንደ ማህበረሰብ የነበረው ተሳትፎ አነስተኛ ነው ብለን እናምናለን ስለዚህ ይህንን መቀየር አለብን ሰብዊ መብት ጣሽ አለ ሰብዊ መብት ጥሰቱ ደግሞ ተጎጅ አለ ስለዚህ መብት ጣሹ እንዲጠየቅ ተጎጁ ደግሞ እንዲካስ በማድረግ በኩል በተለይ ጠበቆች ፍርድ ቤት ጉዳዮችን በማቅረብ መሞገት ያለበትን የመንግስት አካል ሞግተው ይሄ እንዲሳካ ማድረግ መቻል አለባቸ አቶ ማ የመብት ጥሰቶችን የህግ ባለሙያዎች በማህበር የሚሞግቱበትን ባህል ለመፍጠር እየሰራ ነው ብለዋል የኢትዮጵያ የሰብአዊ መብት ኮሚሽን የሴቶችና ህጻናት መብት ኮሚሽነር መስከረም ገስት የህግ ባለሙያዎች በጋራ የሚያደርጓቸው ምክክሮች አቅማቸው እንዲጎለበት ያደርጋል ብለዋል ስለ ሰዎች የመብት ጥሰት ይሟገታሉ ማለት ነው እና ይሄ ትልቁ የሰብአዊ መብት ሙግት ደግሞ አንዱ እና ዋነኛው የማይተካው በሌሎችን ባለሙያዎች ሊደረግ የማይችለው ቁልፍ ሚናቸው ነው ብዬ አስባለሁ ስለዚህም መድረኮች ይህንን የሚወያዩበት መድረኮች መኖራቸው ልምድ መቀያየራቸው ስራቸውን መፈተሻቸው ደግሞ ወደፊት ምን እንደሚያሻሽሉም ማየታቸው አስፈላጊ ነው የሚሆነው እንደ ኢትዮጵያ ሰብዊ መብቶች ኮሚሽን የህግ ባለሙያዎች በሰብዊ መብት ላይ ያላቸው ሚና እናበረታታለን እንዲሁ እንደው በሩቅ ሆኖ ማበረታታት ብቻ ሳይሆን በቅርበት አብረናቸው እንሰራለን በምክክር መድረኩ የምስራቅ አፍሪካ ሀገራት የህግ ባለሙያዎች የጋራ ምክክር ማድረጋቸው ሙያዊ ህብረትና የልምድ ልውውጥ እንዲኖራቸው እያደርጋለም ተብሏል በአጫጭር ስልጠናዎች ና በቴክኒክ ና ሙያ የሰለጠኑ ቶሮ ስራ የመቀጠር እድላቸው ሰፊ እንደሆነ የትምህርት ሚኒስተር ደኤታ ዶክተር ሳሙኤል ክፍሌ ገልጸዋል የጉልበት ገበያ ስርዓታችንን ማዘመን ለችግሩ መፍትሄ እንደሚሆንም ተገልጿል ማሌታ ማር ተጨማሪ አላት በየዓመቱ በመቶ ሺዎች የሚቆጠሩ ተማሪዎች ከየከፍተኛ የትምህርት ተቋማቱ ይመረቃሉ ነገር ግን በከፍተኛ የትምህርት ተቋማት ተመርቆ የሚወጣው የስርዓት ቁጥር የትየለሌ ነው በቅርቡ በግል የከፍተኛ ትምህርት ተቋማት ውስጥ ተመረው የተመረቁትን ሳይጨምር በመንግስት ዩኒቨርስቲዎች ብቻ የተመረቁት 58 በመቶ የሚሆኑት ብቻ ስራ እንደሚያገኙ በትምህርት ሚኒስቴር መገለጹ ይታወሳል ከጣቢያችን ጋር ቆይታ ያደረጉት የትምህርት ሚኒስተር ደኤታ ያለው የተማሪ የሰው ኃይል ኢኮኖሚው ከፈጠረው የስራ እድል ጋር አለመጣጣሙ አንዱ ችግር ነው ብለዋል የፕሮግራሞች አከፋፈት የምናዘጋጀው የሰው ኃይል በበቂ ብቃት ኑሮት አለመዘጋጀቱ ኢኮኖሚውም በቂ ስራ አለመፍጠሩ የኢኮኖሚ ፕራሚዱንም የጉልበት ገበያውንም ምጥጥን አለመጠበቁ ሁሉም ሰው ዩኒቨርሲቲ ትምህርትን የዩኒቨርሲቲ ዲግሪን መፈለግ እንጂ በቴክኒክ እና ሙያ የሚሰሩ ብዙ ስራዎችን ዞር ብሎ አለማየቱ አሁን ግን እንደ ሀገር ያለን የጉልበት ገበያ መረጃ ስርዓቱ ተሟላ ስላልሆነ ገና በጅምር ላይ ያለ ስራ ስለሆኑ ዩኒቨርሲቲዎች ፕሮግራም የሚከፍቱት ግምት በመውሰድ ጥናት ያደርጉና ሙሉንም ሀገር ማሳተፍ አይችሉም ሙሉንም ሰው ባደረጉት አነስተኛ ጥናት መለስተኛ ጥናት ፕሮግራሞች ይቀርሱና ይተገብራሉ። ይሄ የራሱ ችግር አለው ሀገሪቱ ካላት ኢኮኖሚና ኢንዱስትሪዎች ካላቸው አቅም አንጻር በመጀመሪያ ድግሪና በሁለተኛ ድግሪ ከሰለጠነው የሰው ኃይል ይልቅንስ በአጫጭር ስልጠናዎች በቴክኒክና ሙያ የሰለጠኑ ባለሙያዎችን ይቀጥራሉ ይህ ደግሞ ጤናማ ነው ብለዋል የዳበረ ኢኮኖሚ የሚባለው ሰፋ ያለ የሰው ኃይል የሚቀጠረው ከድግሪ በፊት ባሉ ስልጠና እርቅኖች በሚሰጥ ትምህርት ነው አጫጭር ስልጠና ወስዶ የሶስት ወር የስድስት ወር ወስዶ ብዙ ስራ የሚሰሩ አሉ ፋብሪካዎችን ብናይ በአብዛኛው በእንደዚህ አይነት የተያዘ ነው ከዛ ከፍ ያለው ሙያ የቴክኒክና ሙያ የተማሩ ደግሞ በብዛት ኢኮኖሚ ውስጥ ይሳተፋል ድግሪ የተማረው ሰው ብዙ ክፍያ ስለሚጠይቅ ኢንዱስትሪ የሚመርጠው በዲፕሎማ የተማረው ነው በሰርቲፊኬት የተማረው ነው አንፃር በአጭር ጊዜ ውስጥ መዛነፎች አለመጣጣሞች ሊያጋጥሙ ይችላሉ በኢኮኖሚው ላይ ተፈላጊ ያልሆኑ የትምህርት ክፍሎችን በበቂ ጥናት በመደገፍ የትምህርት ክፍሎቹ እንዲዘጉና መንግስት ቁልፍ የኢኮኖሚ እድገት ምንጭ ናቸው ባላቸው አምስት ዘርፎች ላይ ማለትም በቱሪዝም በማኒፋክቸሪንግ በግብርና በማዕድን እንዲሁም በአይሲቲ ላይ በበቂ ሁኔታ በማሰልጠን እንዲሁም የጉልበት ገበያ ስርዓታችንን ማዘመን ለችግሩ ዘላቂ መፍትሄ ይሆናል ያሉት ሚኒስተር ደኤታው ለዚህ ደግሞ ዩኒቨርስቲዎችን በተልእኮና በፕሮግራም እንዲቃኙ የማስቻል ስራ እየሰራ ነው ብለዋል የቤልጅየም ፖሊስ ከሙስና ጋር በተያያዘ የአውሮፓ ፓርላማ ምክትል ፕሬዚዳንቷን ጨምሮ አራት ያህል ሰዎችን በቁጥጥር ስር መዋሉን አስታውቋል አባላቱ በቁጥጥር ስር የዋሉት ከኳታር ባለስልጣናት ጎቦ ተቀብለዋል በሚል ነው የቤልጅየም ፖሊስ በአባላቱ ላይም ክስ መመስረቱን አስታውቋል ወንድማገኛ በበተጨማሪ አለው የቤልጅየም ፖሊስ ከሙስና ጋር ተያይዞ የህብረቱ ምክትል ፕሬዚዳንት ኢቫ ካይሊን ጨምሮ አራት ግለሰቦችን በቁጥጥር ስራ አውሏል አባላቱ በቁጥጥር ስር የዋሉት ኳታር የፓርላማውን ድጋፍ ለማግኘት ለባለስልጣናት ሰጥታለች በተባለው ጉቦ ምክንያት ነው ተብሏል ይህን ወንጀል ተከትሎ ምርመራ እያደረገ የሚገኘው የቤልጅየም ፖሊስ በመዲናው የሚገኘውን የፓርላማውን ቢሮዎች ላይ ፍተሻ አካሄዶባቸዋል ፍተሻዎቹ የተጀመሩት አርብ ዕለት ሲሆን እስካሁንም ለሀያ ጊዜ ፍተሻ መካሄዱን አስታውቋል ይህን ክስተት ተከትሎ የአውሮፓ ፓርላማ ፕሬዚዳንት ሮቤታ ሜሶላ ዲሞክራሲ አደጋ ላይ ነው ሲሉ የፓርላማ አባላቱን አስጠንቅቀዋል የአውሮፓ ኮሚሽን ፕሬዚዳንት ኡርሶላ ፎንደር በበኩላቸው ክሶቹ እጅግ ከባድ በመሆናቸው ተጨማሪ ምርመራ አካል እንዲቋቋምም ጠይቀዋል ኳታር በበኩሏ እንዲህ አይነቱን ተግባር አልፈጸምኩም ስትል አስታውቃለች ኳታር ለህብረቱ ባለስልጣናት ሰጥተዋለች የተባለው ገንዘብ በፓርላማው ታሪክ ውስጥ ከተከሰቱ የሙስና ተግባራት በታሪክ ትልቁም ነው ተብሏል የህብረቱ የፓርላማ አባላት ከዚህ ሙስና ጋር በተያዘ ለስብሰባ ይቀመጣሉም ተብሎ ይጠበቃል የቤልጅየም አቃቤ ግንዳስታወቀው ከሆነ ወደ 6000 ሮ ገመት ገንዘብ በአንድ ተጠርጣሪ ቤት ውስጥ እንዲሁም 150 ሮ በሌላኛው የህብረቱ ፓርላማ መኖሪያ ውስጥ እንደተገኘና በብዙ መቶ ሺህ የሚገመት ይሮ በሻንጣ ውስጥ በብራስልስ ሆቴል ውስጥ መገኘቱን አስታውቋል ይህን ተከትሎ የተጠርጣሪዎቹ ኮምፒውተሮች እና ተንቀሳቃሽ ስልኮች ለተጨማሪ ምርመራ መወሰዳቸውም ታውቋል ፖሊስ ከአርብ ጀምሮ ለምርመራው አስፈላጊ የሆኑ መረጃዎች እንዳይጠፉ ለመከላከል ሲል አስር የሚደርሱ የፓርላማ አባላት የትኛውንም የኢሜይል ና ሌሎች የኢንፎርሜሽን ቴክኖሎጂ መረጃዎች እንዳይለዋወጡም አግዷቸዋል የቤልጅየም አቃቢ ህግ በተያዙ ተጠርጣሪዎች ላይ ከወንጀለኛ ተቋማት ጋር በመስራት በህገወጥ ገንዘብ ዝውውርና በሙስና ወንጀል ላይ በመሳተፍ በሚል ክስ መመስረቱንም አስታውቋል የአውሮፓ ፓርላማ ፕሬዚዳንት ሜሶላ በበኩላቸው ለስምንት ዓመታት የህብረቱ ፓርላማ አባል ምክትል ፕሬዚዳንት የነበረችውን ኢቫካይሊ ቫዝሊንን ከስራው አግደዋታል በግሪክ የሚገኙ አቃቤ ህጎችም የኢቫ ካይሊ ንብረቶች እንዳይንቀሳቀሱ ማገዳቸውም ተሰምቷል